ሰላም ጤና ይስጥልኝ እንደምን ዋላችሁ ታድላነኝ ከታዱ ግሬቲዩ በዛሬ ቪዲዮ ላይ ከአንድ አቅራቢ የሚፈጸም ግዥን በተመለከተ ቪዲዮ አቅርበላቸዋለሁ ከአሁን በፊት በተለያዩ የግዥ ዘዴዎች ዙሪያ የተለያየ ቪዲዮ ማቅረቢ ይታወሳል በእነዛም ቪዲዮዎች ላይ ያገኛችሁትን እውቀት መሰረት አድርጋችሁ መስጠት የምትችሉ ኮሜንትም ካለ ጥያቄም ካለም ላኩልኝ ቪዲዮን ከወደዳችሁት ደግሞ ላይክ ሸር ና ሰብስክራይብ ማድረጋችሁን አትርሱ በዛሬ ቪዲዮ ላይ እንግዲህ ሰፋ ያለውን የግዥ ዘዴ ነው የምናየው ምክንያቱም ይሄ የግዥ ዘዴ በአዋጁ መሟላት ያለባቸው ነገሮች ሲያስቀመጥ በመመሪያ በኩል ደግሞ በምን ያህል መጠን ነው ወይም እንዴት ነው የሚፈጸሙት እነዚህ እያንዳንዶቹ ተጨማሪ ግዥዎች የሚሉትን ያስቀመጠ በመሆኑ እንግዲህ እንደ እግዚአብሔር ፍቃድ በተለያዩ ክፍሎች ለማቅረብ ሞክራለሁኝ ስለዚህ በዛሬው ቪዲዮ ላይ አዋጁ ከአንድ አቅራቢ የሚፈጸም ግዥ ምን መከተል እንዳለበት ያስቀመጠውን ለማየት ሞክራለሁ አብራችሁኝ ቆዩ ወደ ቪዲዮ ገባለሁኝ እንግዲህ ከአንድ አቅራቢ ግዥ ለመፈጸም መሟላት ያለባቸው ሁኔታዎች በሚል የተቀመጠ ነው የመጀመሪያው የመንግስት መስሪያ ቤቶች ከአንድ አቅራቢ ግዥ ለመፈጸም የሚችሉት የሚከተሉት ሁኔታዎች ሲሟሉ ብቻ ነው በሚል ያስቀምጡታል ይህም ሀ እቃው የግንባታ ዘርፍ ስራው የምክር ወይም ተፈላጊ ሌላ አገልግሎት የሚገኘው ከአንድ እጩ ተወዳዳሪ ብቻ በመሆኑ ምክንያት ማወዳደር የማይቻል መሆኑ ሲረጋገጥ ነው ያንን የምንፈልገውን ግዥ የምናገኘው ከአንድ ሰው ብቻ ወይም ከአንድ አቅራቢ ብቻ ከአንድ እጩ ተወዳዳሪ ብቻ ከሆነ ሌላ አማራጭ የለንም ማለት ነው ስለዚህ ከአንድ አቅራቢ እንዲገዛ አዋጁ ይፈቅድልናል ማለት ነው ለ ለቃዎች ወይም ለተገጣጣሚዎች ተጨማሪ መለዋወጫ እቃዎችን ወይም ተጨማሪ አገልግሎቶችን ከመጀመሪያው አቅራቢ መግዛት ሲፈለግ ወይም ከሌላ አቅራቢ ግዥ ቢፈጸም የሚገዛው ተገጣጣሚ መሳሪያ ወይም አገልግሎት የመንግስት መስሪያ ቤቱ ከሚጠቀምበት መሳሪያ ወይም አገልግሎት ጋር የማይጣጣም ሆነ በመገኘቱ ከመጀመሪያው አቅራቢ መለዋወጫዎችን አገልግሎቶችን ወይም ተገጣጣሚዎችን መግዛት አስፈላጊ ሲሆን ይላል እንግዲህ መስሪያ ቤቱ የሚገዛው ለምሳሌ አንድ ማሽን ገዝቶ ሊሆን ይችላል ለዛም ማሽን የሚያስፈልጉ ስፔር ፓርቶች ደግሞ ከሌላ ከሌላ አቅራቢ ላይ ቢገዙ ለዛ ለገዛ ነው ማሽን የማይጠቅሙ ሊሆን ይችላሉ ስለዚህ ማሽኑን ከገዛንበት አቅራቢ ላይ ስፔር ፓርቶቹን ደግሞ በተጨማሪነት መግዛት እንደንችል ከመጀመሪያው ከማሽኑ ከሸጠልን አካል ላይ ተጨማሪ ስፔር ፓርቶች መግዛት እንደምንችል መመሪያው ያስቀምጣል ይሄ የሆነበት ምክንያት ደግሞ ለዛ ለገዛ ነው ማቴሪያል ወይም ለዛ ለገዛ ነው እቃ ወይም ለዛ አገልግሎትም ሊሆን ይችላል ባይዘዌ ከዛ ብቻ ሊገኝ መቻሉ ተጨማሪ ከአንድ አቅራቢ ግዥ ለመፈጸም መመሪያው እንዲፈቅድ ያስገድድናል ማለት ነው አምረሀ በግዥ መመሪያው የሚደረገው ገደብ እንደተጠበቀ ሆኑ ያልታሰቡ ሁኔታዎች በማጋጠማቸው ምክንያት በመጀመሪያው ውል ውስጥ ያልተካተቱ ተጨማሪ የግንባታ ዘርፍ ስራዎችን ማሰራት አስፈላጊ ሆኖ የተገኘ እንደሆነ እና በቴክኒክ ወይም በኢኮኖሚ ምክንያቶች እነዚህን ተጨማሪ የግንባታ ስራዎች ከመጀመሪያው ውል ነጥሎ ማሰራት የማይቻል ሆኖ ሲገኝ ነው እንግዲህ መጀመሪያ ላይ ውል በምንሰጥበት ጊዜ ግንባታ ዘርፉ ላይ ያልታሰቡ ስራዎች ነገር ግን ከመጀመሪያው ውል ላይ መካተት የነበረባቸው በቴክኒክም ሊሆን ይችላል በኢኮኖሚም ከፋፍል ልናሰራ በሚል ሊሆን ይችላል እነዛ ስራዎች ሳይካተቱ ከቀሩና ለዛ ለሚሰራው ግንባታ ግን አስፈላጊ የሆኑ ስራዎች ከሆኑ እንዲካተቱ ተደርጎ ከዛው መጀመሪያ ወል ከሰጠ ነው ተቋራጭ ጋር ወይም ያን ስራ ከሚሰራው ድርጅት ጋር እነዛ ያልተካተቱ ስራዎችን እንዲካተቱ ሊደረግ ይችላል ግን በምን ያህል ፐርሰንት ነው ምን ያህል ነው የሚለውን ደግሞ እንዳልኳቸው በሌላኛው ቪዲዮ እናየዋለን እንጂ ሙሉ በሙሉ እዛ ላይ ስላልተካተተ ተጨማሪ ስራ አድርገን ደግሞ ቀጥታ መግዛት አንችልም ግን ሊሚቴሽን ተቀምጦለታል ዋናው ነገር ግን ከዛ አቅራቢ እንድንገዛ የሚያስገድደን ነገር ቀድሞሆኑ በውሉ ያልተካተቱ ግን አስፈላጊ ከሆኑ ነው ሌላው መላይ በግዥ መመሪያው የሚደረገው ገደም እንደተጠበቀ ሆኖ አሸናፊው ከተመረጠ በኋላ በተፈረመ ውል የመጀመሪያው ግዥ የተከናወነባቸው አይነት ተመሳሳይ ስራዎች ወይም አቅርቦቶች በድጋሚ እንዲሰሩ ወይም እንዲቀርቡ ማድረግ በማስፈለጉ ተጨማሪ ውል መፈጸም አስፈላጊ ሲሆን እንግዲህ መጀመሪያው ከመጀመሪያ ውል ይዘን የመጀመሪያዎቹን ግዥ ተከናውኗል ነገር ግን በአቅርቦት ደረጃ ደግሞ የተወሰነ መጨመር ፈለግንና የተወሰነ መጠን መስራቤቱ መግዛት ቢፈልግ ከመጀመሪያ ከገዛው ላይ በተመሳሳይ ዋጋ መጣ ይችላል ይህም ምን ያህል ነው የሚለውን እንዳልኳችሁ በሌላኛው ቪዲዮ እናያለን ማለት ነው ሰ በግዥ መመሪያው የሚደረገው ገደብ እንደተጠበቀ ሆኖ የመጀመሪያው የምክር ወይም ሌሎች አገልግሎቶች ውል አጥጋቢ በሆነ ሁኔታ መጠናቀቁና ውሉ እንዲራዘም ማድረግ ቁጠባንና ቀልጥፍናን የሚያስገኝ መሆኑን በመረጋገጡ አገልግሎቱን መቀጠል አስፈላጊ ሆኖ ሲገኝ ነው ይሄ ደግሞ አጥጋቢ ሁኖ በአጥጋቢነት የመጀመሪያውን ውል ጨረስን በዛ ሁኔታ ብንቀጥል ደግሞ ከጊዜም ከቀልጥፍና አንጻር መስሪያ ቤቱ የተለየ ጥቅም አገኛለሁ ብሎ በሚያስብበት ጊዜ ይህን ተጨማሪ ግዥ ከአንድ አቅራቢ ወይም መጀመሪያ ውል ከሰጠው አቅራቢ ላይ መግዛት ይችላል ማለት ነው ላይ በጣም አስቸኳይ ከመሆኑ የተነሳ ከባድ ችግር የሚፈጥርና ና በመስሪያ ቤቱ ስራ አፈጻጸም ላይ ጉዳት የሚያስከትል በመሆኑ ምክንያት በመስሪያ ቤቱ የበላይ ሀላፊ የተፈቀደ ግዥ ከሆነ ይህም ከአንድ አቅራቢ ቀጥታ ሊገዛ ይችላል ምክንያቱም የግዥን ፕሮሰስ ለማስጌድ የሚወስደው ጊዜ በመስሪያ ቤቱ ላይ ችግር ትልቅ ችግር ከባድ ችግር የሚያስቀጥል ከሆነ ና ይህን ችግር ለመከላከል ሲል ደግሞ የመስሪያ ቤቱ የበላይ ሀላፊ ግዥን ከአንድ አቅራቢ እንዲ ገዛ ፈቃድ ከሰጠ ይሄን ግዥ መፈጸም ይቻላል ሰላይ በዝርዝር አፈጻጸሙ ሚኒስትር በሚያወጣው መመሪያ የሚወሰን ሆኖ የመንግስት መስሪያ ቤቶች ለሚኖራቸው የተለየ የግጅ ፍላጎት ማሙያ በገበያ በለቀማ ግጅ መፈጸም የሚያስገድዱ ሁኔታዎች ሲፈጠሩ እንግዲህ በገበያ በለቀማ ማለት እንግዲህ ህጋዊ ማጫረትም አይቻልበት ሰው ከገበያ ላይ በቀጥታ ከሻጩ የምንገዛበት ሁኔታ በሚያስገድድበት ጊዜ ግድ ነው የዛ ሻጭ ቀጥታ ከዛ ግለሰብ ብቻ ነው የምንገዛው ማለት ነው ስለዚህ እንዲ አይነት ኮንዲሽኖች በሚያስፈልግበት ጊዜ የቀጥታ ግዥ መግዛት ይቻላል ሸ ለአጭር ጊዜ የሚቆይና ና ለመንግስት መስሪያ ቤቱ ልዩ ጥቅም በሚያስገኝ ሁኔታ የሚፈጸም የእቃ ግዥ ሲሆን ነው ይህ ንዑስ አንቀጽ የሚያገለግለው በመደበኛ አቅራቢነት ያልተሰማሩ ሰዎች ለሚሸጧቸው እቃዎች ሲሆን በመደበኛ አቅራቢነት ከተሰመሩ አቅራቢዎች አዘውትሮ የሚፈጸሙ ጊዜዎችን አይጨምረም ይላል ይህ እንግዲህ ለጭር ጊዜ የሚቆይ ስፔሻል የሆነ ነገር በሚያጋጥምበት ጊዜ እሱን ለመግዛት ጥቅሙን ሊያገኝ መስሪያ ቤቶች በዛ ያን ግዥ በመፈጸሙ ጥቅም አገኛል ብሎ ካሰበ መግዛት ይችላል ግን እነዛ ሻጮች ወይም ያን አገልግሎት የሚሰጡት ወይም ያንን ሽያጭ የሚያከናውኑት ሰዎች በ መደበኛ አቅራቢ እንዴት ያልተሰማሩ መሆን አለባቸው መደበኛ ከሆኑ ግን እሱ አይቻልም ማለት ነው እንግዲህ በመመሪያው በመመሪያው ላይ በአንደኛ መሟላት ያለባቸው ነገሮችን ከዚህ በላይ እንዳየነው ነው ሲሆን በሁለተኛነት ደረጃ ደግሞ እንግዲህ በሁለተኛ ደረጃነት መሟላት ያለበት ከአንድ አቅራቢ ግዥ ለመፈጸም የመንግስት መስሪያ ቤቶች በግዥ መመሪያው ከሚወሰኑ የገንዘብ መጠን ያልበለጡ ጥቃቅን ግዢዎችን ከአንድ አቅራቢ በሚፈጸሙ የግዥ ዘዴ በመጠቀም መግዛት ይችላሉ ይላል የመንግስት መስሪያ ቤቶች በግዥ መመሪያው ከሚወሰኑ የገንዘብ መጠን ያልበለጡ ጥቃቅን ግዢዎችን ከአንድ አቅራቢ መግዛት ይችላሉ እንግዲህ በጣም ጥቃቀን ከሆኑ ና በለቀማ የሚገዙ ግዥዎች ከሆኑ ውል መዋዋል አያስፈልግም በሌሎቹ ላይ ግን ውል ያስፈልጋል በቀጥታ ግዥ ወይም ከአንድ አቅራቢ በሚፈጸም ግዥ ላይ ሌላ የመንግስት መስሪያ ቤቶች ይህ የግዥ ዘዴ በእጩ ተወዳዳሪዎች መካከል ውድድር እንዳይኖር ወይም በእጁ ተወዳዳሪዎች መካከል ልዩነት ለመፍጠር ታስቦ ጥቅም ላይ ያልዋ መሆኑን የማረጋገጥ ሀላፊነት አለባቸው እንግዲህ ይሄ ዋናው ነገር ነው ምክንያቱም ይህ ግዥ በአስቀድሞ በቅር ተይዞ በግዝ ጨረታ መፈጸም ሲገባው ነገር ግን ተወዳዳሪዎችን ለመጥቀም በሚል ብቻ ወይም በከሌላ ከእያንዳንዳቸው ከተለያዩ ተወዳዳሪዎች ወይም ስፔሻ አንዱን ተወዳዳሪ ለመጥቀም ተብሎ እንዲህ አይነት ኮንዲሽንን ተጠቅሞ ግዥ እንዳይፈጸም وين ما مروا لا زعلان